በተለያዩ የጦር ግንባሮች ከመዝመት ጀምሮ ሀገራቸውን ለበርካታ ዓመታት በውትድርና ያገለገሉት የእድሜ ባለጸጋው 50 አለቃ ተስፋዬ ይባ አሁን ደግሞ እርሳቸው ዋጋ ከፍለው ያቆዩዋትን ሀገር ለማፍረስ የተነሳውን ቡድን መክታ ኢትዮጵያን ክብሯን እንድታስጠብቅ ልጃቸውን ዘመቻ ልከዋል። ምንም እንኳ በደሳሳ ጎጆ በድህነት ተቆራምደው ቢኖሩም እኚህ የሀገር ባለውለታ ግን ከሀገር የሚበልጥባቸው የለምና እሳቸው ባይችሉ ሀገርን እንድትጠብቅ በላኳት ልጃቸው ግን አንገታቸውን በኩራት ቀና አድርገዋል። ከልጅነት የጀምሮ የገጠር ልጅ ነን። ከልጅነት የጀምሮ ካኪ ባትን ድረስ ተኩሶ በቃ መለየው ለብሶ ሲሄዱ እኔ በቃ ለምን እንደነሱ አልሆነም እያልኩኝ ያው ተቀጠርኩ። ሚሊተሪ ቤት ገባሁ። በአገር ፍቅር በባንዲራ በሶስቷ ቀለማት ሌላ የምናውቀው ነገር የለም። ልጄንም ደግሞ እንደኔ የኔን ሀሳብ እዚህም እያለች ስለ ውትድርና ነው ስለ ውትድርና ወታደር ለመሆን ነው። በይ እንግዲህ ይሄ ልዋሽ እዚህ ከሆነ ብዬ መርቂያት ላኳት። ሁሌም የሀገራቸው ጉዳይ የሚቆረቁራቸው በቀድሞ ሰራዊት ለ24 ዓመታት ያገለገሉት አቶ ተስፋዬ ምህረቱም በተመሳሳይ በጤና እክል ምክንያት እሳቸው ሀገራቸውን ለመታደግ መዝመት ቢሳናቸው ሁለት ልጆቻቸውን ለዘመቻ ልከው ከባለቤታቸው ጋር በመሆን የልጅ ልጆቻቸውን በመንከባከብ ላይ ይገኛሉ። ቤተሰቡም ስለ ሀገር ፍቅር በጣም ፍቅር አለው እና በአሁኑ ወቅት ሀገራችን ስለተደፈረች እንዘምታለን ብለው ተነሱ። ሁለቱም እንዳልማው ፋንታሁን አሸናፊ ፋንታሁን ዘምተዋል። ሁለቱም ሌሊትና ቀን ስለ ሀገር ሳስብ ሬዲዮን ሳዳምጥ ዛሬ እንዲኮነ ስል ጥሩ ነገር ሲሆን ደስ ሲለኝ እንዲህ ያለ ነገር ሲሆን አንገቴን ስደፋ ስናገር፣ ግን በአንጻሩ ደግሞ አቅም ቢኖረኝ ራሴ ሄጀ መዋጋት ምችል ነበር። ግን ምን ይደረግ፣ በአንጻሩ ደግሞ ልጆቼን ተክቻለሁ፣ አይቆጨኝም። የሁለት ልጆች እናት የሆነችው የትናየት መንግስቴም ሀገሬ ከትዳሬና ቤቴ በላይ ናት ያለው ወታደር ባለቤቷን መርቃ ዘመቻ ሸኝታለች። የኢትዮጵያን ድል ማድረግና የባለቤቷን በጀግንነት መመለስም የምትጠብቀው ይህች ሴት የኑሮ ጫናው ቢበረታም ከሀገሬ ሰላም ግን የሚቀድም የለም ትላለች። በፊት እሱ ወታደር ነበር፣ በመሀል ወጥቶ ነበር ባለቤቴ እና ድጋሚ ጥሪ ሲቀርብለት ከሀገር በላይ ምንም የለምና ተነስቶ ሄዷል። እሱ ግድ ነው ሀገር ሰላም ስትሆኑ እኛም ሰላም ሆነን የምንኖሩ ሰላም ወጥሽ የምትገቢው ሰርተሽ የምትበየው ሰላም ሲኮን ነው። እዛ ከምንም በላይ ቤተሰብ አለ፣ ከቤተሰብ በላይ ደግሞ ሀገር ይቀድማል፣ ከዛ ቀጥሎ ነው ቤተሰብ። ያንን ነው እኛም እኚህ ሁሉ የሚሳሱላቸውን የቤተሰቦቻቸውን አባላት ሀገርን ከክፉ እንዲታደጉ የሸኙ የዘማች ቤተሰቦች አዲስ ዓመት ኢትዮጵያ ችግሮቿ ተወግደው ሰላሟ ተመልሶ ማየት አዲሱ ዓመትም አዲስ ተስፋን ይዞ እንዲመጣ ምኞታቸው ነው። ሁሉ ነገር እንዲስተካከል፣ ልጆቻችንን በሰላም እንዲመጡ፣ ሀገርም ሰላም እንድትሆን፣ እንደ ድሮ እንድትመለስልን፣ ሰላሙ እንዲወርድልን ያው ጸሎት እናደርጋለን። መከላከያ ሰራዊት ማለት ዛሬ ጠመንጃ ይዘው በየዱሩ ህይወቱን በገንዘብ የማትለወጥ ህይወቱን እየሰጠ ያለው ይህንን ካዲ አስወግዶልን ሀገራችን ሰላም ሰላማዊ ኑሮ ለመኖር እንዲያበቃን ጸሎቴ ነው። ጠዋትና ሀገራችንን ሰላም እንዲያረግልን እግዚአብሔር ኢትዮጵያን ሰላም እንዲያረጋት እንጸልያለን፣ እንለምናለን፣ እንመኛለንም ለአዲስ ዓመት።